في كتاب الله قلبي صار حي وبحياتي صار لي ظل. سمي شيف بروك بلالو بزي بريستورانت وست بوانا شيف هوني سرالو ዛሬ መሰራላችሁ የምግብ ዝግጅት ምንድነው? ፒዛ ነው። ፒዛ ደግሞ ዋና ዋና ምግብ ከሚባሉት ይመደባል። ያው ስናወራ ስለ ፒዛ በጣም በርካታ ፒዛዎች አሉ። ነገር ግን ዛሬ መሰራላችሁ ፒዛ በእኛ ቤታችን ስፔሻል ፒዛ ብለን እንጠራው ነው። ይሄን ደግሞ ለመስራት ዋና ዋና የሚያስፈልጉ ነገሮች አሉ። ከነኚህ መካከል መጀመሪያ ሊጡን አብኩተን እንዳመጣለን። ከዳመጥን በኋላ ኩክ እናረጋለን። ኩክ አረግን በኋላ እናጣለን። እዚህ ጋር ደግሞ እናያቸው የተለያዩ የሚገቡ ዋና ዋና ነገሮች አሉ። ከነኚህ መካከል ስጋ የተፈጨ ስጋ አለ። ይሄ ደግሞ የዶሮ የተቀቀለና የተቀመመ ዶሮ አለ። እዚህ ጋር ቺዝ አለ። ይሄ ቺዝ 250 ግራም ነው። እዚህ ጋር ደግሞ ቲማቲም ሶስ አለ። እዚህ ጋር ኦሊቭ አለ። እዚህ ጋር መሽሩም አለ። እዚህ ጋር ደግሞ የተቀቀለ እንቁላል አለ። እዚህ ጋር ደግሞ ቢፍ ስላይስ አለ። እዚህ ጋር ቲማቲም አለ። ቃሪ አለ። እዚህ ጋር ደግሞ ኦሪጋኖ ወይ ደግሞ ጦስኝ አለ። መጀመሪያ ቀድም ያልኳችሁ ፒዛው ስንሰራ በርካታ ፒዛዎች አሉ። ለምሳሌ ፒዛ ማርጋሬታ አለ፣ ፒዛ ናፖሊ አለ፣ ፒዛ ማርጋሬታ፣ ፒዛ ቺዝ፣ ፒዛ ቢፍ እና ቺክን ፒዛዎች አሉ። እነኚህ ሁሉ የኛ ቤት አለ። ግን የኛ ቤት ዋና ፒዛችን ስፔሻል ነው። ስለዚህ መጀመሪያ ስንጀምር ምን እናደርጋለን? እዚህ ጋር የምናየው ሶስ አለ። ይሄ ሶስ ቲማቲም ሶስ ነው። አሰራሩም ቲማቲሙ በደንብ ይፈጫል። ከዛ በኋላ ደግሞ ከተፈጨ በኋላ ሽንኩርት አለ። ሽንኩርቱ ይጠበሳል። ከተጠበሰ በኋላ ቲማቲሙ አብሮ ይቀላቀላል። ከተቀላቀለ በኋላ በጣም ቲማቲሙ ከተከተከ በኋላ ቲማቲም ፑሬ የሚባል አለ። እሱን ጨምረን ይህን መልክ ያመጣል። ይሄ ካገኘን በኋላ ሊጡ 300 ግራም ነው። ይሄ ሊጥ ከተዳመጠ በኋላ ኩክ ሆኖ ይመጣል። ስለዚህ መጀመሪያ ምን እናደርጋለን? ቲማቲም ሶስ ወይ ደግሞ ቲማቲም ሶሱን እንቀባለን። እሺ ቲማቲም ሶስ ከቀባን በኋላ ቀጣይ ምን ያደርገው? እዚህ ጋር የተሰፈረልን ቺዝ አለ። ይሄ ቺዝ 250 ግራም ነው። ይሄን ቺዝ ከላይ እንበትነዋለን። ቺዝ እንበትናለን። ያው ይሄ ቺዝ እንደዚህ ከበተንም በኋላ ኖርማሊ እንዲህ ብናስገባው ቺዝ ፒዛ ማርጋሬታ ማለት ይቻላል። ፒዛ ማርጋሬታ ማለት ቺዝ ከቀባ ቲማቲም ሶስ ከቀባ በኋላ ከቲማቲም ሶስ በኋላ ቺዝ ካረግን ፒዛ ማርጋሬታ ብለን የምንጠራው ነው። ያው ፒዛ ማርጋሬታ ስያሜው የጣሊያን ሲሆን ኢጣሊያን ንግስት በነበረችበት ጊዜ የተሰራ የፒዛ አይነት ሲሆን ይሄም ፒዛው ሊጡ ነጭ ነው። ይሄ ደግሞ ቲማቲም ሶሱ ቢጫ ነው። ይሄ ደግሞ ቺዙ ነው። ስለዚህ ይሄኛው ፒዛ ማርጋሬታ ብለን እንጠራዋለን። ይሄን ፒዛ ማርጋሬታ ራሱ አንድ የምግብ አይነት ሲሆን ቀጣይ ደግሞ ይሄን ካረግን በኋላ ቢፍ አለ። ይሄኛው ስጋ ነው። ስጋው ተቀቅሎ ተፈጭቶ የሚሰራ ሲሆን ይሄ ደግሞ ስጋ ከብዙ ፕሮሰስ በኋላ ካለፈ በኋላ በጣም በቅመማ ይመጣ ሲሆን ይሄን ደግሞ ከላይ በትነዋለን። ከላይ ከበተን በኋላ ይሄም ቅድም ላኳችሁ የተዘጋጀ ነው። ምንም ችግር የለውም። ስለዚህ ሁላችንም እቤታችን ሆነ በቀላሉ መስራት የምንችለው የፒዛ አይነት ነው። ቀጣይ የምንሰራው የምናደርግበት ዶሮ ነው። ይሄ ደግሞ የቺክን ወይ ደግሞ የዶሮ ሲሆን ይሄ ደግሞ ዶሮ የተቀቀለ ነው። የተቀቀለና በጣም የተቀመመና በጣም ቴስት ተደርጎ ለፒዛ የተሰራ ነው።
ይሄም ደሮ ይሄንን የዶሮ ከላይ እናረጋለን። እዚህ ጋር እንደምታዩት በጣም ያማረ ነው የዶሮ ፒዛችን። ስለዚህ ፒዛችን በጣም ውብና ማራኪ እንዲሆን የተለያየ ነገሮችን ከተታለን። ቀጣይ ደግሞ እናረጋው መሽሩም ነው። ይሄ ደግሞ ያ ፕሮሰስ የሆነ መሽሩም ነው። ስለዚህ ይሄ መሽሩም ከላይ እናረጋለን። ቀጣይ ይሄ ቢፍ ስላይስ ነው። ይሄን ቢፍ ስላይስ ወይ ደግሞ የጥጃ ስጋ ነው። ይሄ የጥጃ ስጋ ከላይ እናረጋለን። ይሄ ደግሞ አንደኛ ለዲኮር ነው፣ ሁለተኛ ደግሞ የጥጃ ስጋ ፒዛ በሚበላበት ሰዓት በጣም ቴስት እንዲኖረው ያደርጋል። እሺ ቱናም እናረጋለን። ያው የኛ ቤት ስፔሻል ፒዛ ብዙ ነገሮች አካቶ ያለ ስለሆነ ዶሮም፣ ቢፍም፣ ቺክንም እንደገና ደግሞ ቱናም መሽሩምም ብዙ ነገሮችን አካቶ ስለሚይዝ ፒዛ የቤታችን በጣም የሚጣፍጥና ዋና ፒዛ ተብሎ የምንጠራው ነው። ይሄን ካደረግን በኋላ ቱና አለ፣ ቢፍ ስላይስ አለ፣ ቺክን አለ፣ ቢፍ አለ። ቀጣይ የምናደርገው ደግሞ እንቁላል ነው። የተቀቀለ እንቁላል እዚህ ጋር አለ። ይሄም አንደኛም ለዲኮር ነው ወይ ደግሞ የፒዛ ውበትን ጠብቆ እንዲመጣና ሁለተኛ ነገር ደግሞ እንቁላል በምናደርግበት ሰዓት ፒዛው በጣም ጣፋጭ እንዲሆን ያደርገዋል ወይ ደግሞ ቴስት እንዲሰጥ ያደርጋል። እንደዚህ ከተስተካከልን በኋላ ቀጣይ የምናደርገው ቲማቲም እናደርግበታለን። ቲማቲም ሲባል ያው ለዲኮር ነው። ይሄ ቲማቲም እንደምናየው በጣም ቀጭንና ስስ የሆነ ቲማቲም ፓርት ሲሆን ይሄ ደግሞ የቲማቲም ፓርት ብዙ ጊዜ የምንጠቀመው ፒዛ ላይ ለፒዛው ዲኮር የምናደርግበት ሲሆን ቲማቲሙንም እንደዚህ መልክ እንጨምራለን ማለት ነው። በመቀጠል ቃሪያ እንጨምራለን። ይህ ቃሪያ ወይ ደግሞ ዲኮር ማድረጊያ ቃሪያ ነው። ብዙ ጊዜ ፒዛስ በሚበላበት ሰዓት ፒዛ ከተሰራ ካለቀ በኋላ የፒዛው መጨረሻ ላይ ቴስት እንዲሆንና የፒዛው ደግሞ ጣዕም እንዲያገኝ የተለያየ ፒዛ ሶስ ወይ ደግሞ ቃሪያ መጠቀም እንችላለን። በመጨረሻ ላይ ኦሊቭ ነው። ይህ ደግሞ የወይራ ፍሬ ወይ ደግሞ የወይራ ዘይት ነው። ይህ ደግሞ ብዙ ጊዜ የወይራ ኦሊቭ ወይ ደግሞ ባዶን ይበላል። በጨማሪ ደግሞ የወይራ ኦሊቭ ወይ ደግሞ ፍሬውን ሙሉ ለሙሉ ባንጠቀምም ለፒዛ ግን ያው ዲኮር ለማድረግ ስለምንፈልግ ብዙ ጊዜ የምጠቀመው የአንዱን ፍሬ ክፍልፋይ የምጠቀመው ማለት ነው። እሺ በመጨረሻ ኦሪጋኖ ነው ወይ ደግሞ ጦስኝ። ይህ ኦሪጋኖ ወይ ደግሞ ጦስኝ ፒዛው ቴስቲ እንዲሆን የሚያደርግበት ወይ ደግሞ የፒዛው በጣም ፍሌቨር የሚሰጠው ጦስኝ ነው። ስለዚህ ጦስኝን በስተመጨረሻ ላይ ከላይ ቀስ በትንሹ መጠን እንበትናለን። ስለዚህ አሁን የፒዛችን ካለቀ በኋላ ቀጣይ ምንድን የምናደርገው ወደ ኦቭን እንከተዋለን። እሺ እዚህ ጋር የምናየው ኦቨናችን 300 ዲግሪ ሴንቲግሬድ ነው። ይሄ ደግሞ አንድ ፒዛን ወይ ደግሞ አንድ እዚህ ጋር የምንከተው ምግብ በ10 ደቂቃ ውስጥ ያበስልልናል። ስለዚህ አንድ የሰራ ፒዛ ደግሞ ቶሎ በስሎ እንዲወጣልን በኦቨን እንከተዋለን። ከ10 ደቂቃ በኋላ እንመሳለን። አሁን 10 ደቂቃ ብያቸዋለሁ። እንግዲህ ኦቨናችን 300 ዲግሪ ሴንቲግሬድ ነው ሙቀቱ። በዚህ ሙቀት ውስጥ ከ10 ደቂቃ በኋላ ተመልሰን የከተተውን ፒዛ አብረን እናያለን ማለት ነው። في كتاب الله قلبي صار حي ድጋሚ ተመልሰን ተገናኝተናል። እዚህ ጋር እንደምናየው ፒዛችንን ከተነዋል። ስለዚህ ቀደም ደግሞ እንዳልኳችሁ ፒዛውን ለመስራት
በርካታ ነገሮች ከተነበታል። 10 ደቂቃ እንግዲህ ያው ፒዛችን ደርሷል። ከ10 ደቂቃ በኋላ ተገናኝተን መልሰ ማለት ነው። እንግዲህ እንደምንያው ፒዛችን ምርጥ ፒዛ ነው። እዚህ ጋር እንደምንያው ፒዛችን ይህን ይመስላል። እሺ እንግዲህ አሁን ገብታችሁ ያያችሁ ከሆነ ፒዛችንን ለመስራት እነኚህ ዋና ዋና ነገር ናቸው። እነኚህ ዋና ዋና ኢንግሬዲየንቶች ቺዝ እዚህ ጋር ነበረ፣ እዚህ ጋር ቺክን ነበር፣ እዚህ ጋር ደግሞ ቢፍ የተፈጨ ስጋ ነበረ፣ እዚህ ጋር ቱና፣ እዚህ ጋር ኦሊቭ፣ እዚህ ጋር መሽሩም፣ እዚህ ጋር የተቀቀለ እንቁላል፣ እዚህ ጋር ቢፍ ስላይስ፣ እዚህ ጋር ደግሞ ቲማቲም፣ እዚህ ጋር ደግሞ ቃሪያና እዚህ ጋር ደግሞ የቲማቲም ሶስ ነበረ። እነኚህ ሁሉ አቀናብረን ነው ፒዛችንን የሰራ ነው። ስለዚህ ፒዛችንን ደግሞ ካለቀ በኋላ ፒዛው ፒዛ ማባያ ወይ ደግሞ ቺሊ ሶስ የሚባል አለ። ይሄ ቺሊ ሶስ ወይ ደግሞ የፒዛ ማባያ ብዙ ጊዜ በቃሪያ እየተፈጨ ነው የሚሰራው። ሽንኩርት አለው ቃሪያ አለው እንደገና ደግሞ ዘይትም አለው አብሮ ይፈጫል። ከተፈጨ በኋላ ፒዛው ካለቀ ከወጣ በኋላ ፒዛውን ቆርሰን ምንና ምን እንበላበት ወይ ማባያ ይባላል። في كتاب الله قلبي صار حي وبحياتي صار لي. ስለዚህ ፒዛችን እንግዲህ ይሄን ይመስላል። የፒዛ የቤታችን ዋናና በጣም ጣፋጭና ብዙ ከስተመሮች የሚወዱ ፒዛ ነው። ይሄ ፒዛ ብዙ ጊዜ በእኛ ቤት የተለመደ ነው። በዚህ ሰዳ ሬስቶራንት ውስጥ የተለመደ ፒዛ ነው። ስለዚህ ይሄ ፒዛ በእነኚህ ሁሉ ከሰራ በኋላ ከ10 ደቂቃ በኋላ ቅድም ነካዋችሁ 300 ዲግሪ ሴንቲግሬድ ኦቭን ከገባ በኋላ ከ10 ደቂቃ በኋላ መተን ፒዛችን አውጥተናል። ፒዛችን ይሄን ይመስላል ማለት ነው። ስለዚህ ይሄን ፒዛ ደግሞ በከተር ነው የምንቆርጠው። ስንቆርጠው ፒዛችንን 8 ስላይስ ወይ ደግሞ 8 ቦታ እንቆራርሰዋለን ማለት ነው። ስለዚህ ቀደም እንደነካችሁ ካፍታ ቆይታ ተመሰን ካየን በኋላ እዚህ ጋር ቺሊ ሶስ ወይ ደግሞ የቃሪያ ማባያ ነው። እዚህ ጋር እንዳየነው ፒዛችን ከኦቭን ከወጣ በኋላ ፒዛችን ይመስላል። ስለዚህ ይሄ ደግሞ ፒዛችን ብዙ ጊዜ በጣም በእኛ ቤት የሚወደድና ብዙ ከስተመሮች ይሄን ፒዛ የሚጠቀሙት። ስለዚህ ሁላችንም በቤታችን ቀለል ባለ መንገድ መሞከር እንችላለን። ስለዚህ ፒዛችን ይሄን ይመስላል። በጣም ይጣፍጣል። ሁላችሁም በቤታችሁ ሞክሩት። في كتاب الله صار حي وبحياتي صار لي ظل وفاي ويوم عادت نفسي وروحي لي